ይህ ሰፊ ምህዳር ነው። ለሳቸው ያነሳው ጥያቄ አለ። እንደው ምናልባት እሳቸው ከተናገሩት መካከል የአበባውን ጉዳይ አንድ ላንሳትና እናንተ ሐሳብ እንድትሰጡበት ምንድነው? ቀደም እኔ በመጀመሪያ ያነሳሁት ላይ ይሄ ወዶ ሰውስ ተፈቃቅደው ነጋ አብሮ እንደሚኖሩ አስበው በጋራ ለመስራት መነሳት ተገቢ ነው። ግን ደግሞ ይሄን ብቻ አስቦ መቀመጥ ደግሞ የውሃነት ነው የሚሆነው። የህግ ማዕቀፍ አስገዳጅነት መኖር መቻል አለበትና ከዚህ ጋራ በተያያዘ አሁን ኮቪድስ ካለ ድረስ ሲደመር ይሄ አስቸኳይ ጊዜ አዋጁ እስካለበት ጊዜ ድረስ አንድ አሰሪ ተነስቶ የሥራ ውል ሊያቋርጥ የሚችልበት አግባብ አለ ወይ? ካለ በምን አይነት ሁኔታ የሚለውን ነገር እናንሳ። ጥሩ ጥያቄ ነው። በነገራችን ላይ እኔ ቅድም አንድ ነገር አጥቃሳውን ሲያነሳ በዚህ በዚህ አይነት ችግር ባለበት ጊዜ ችግሩ መወጣት ለቀጣው ትልቅ መመዘኛ ነው ብሎ ያስቀመጠው ነገር አለና እኔም ብዙ ጊዜ ከማነሳቸው ነገሮች ለሚያልፍ ጊዜ የማልፍ ታሪክ ይዘን ማለፍ የለብንም። በተለይ ያሰሪዎች የማልፍ ታሪክ ይዘን ከሄድን በጣም መጥፎና አደገኛ ነው የሚሆነው። ቅድም እንደተባለው እንደው ቀውሱም ያልገጠመው ምንም ነገር ገና ያልደረሰበት ሁሉ የተነሳ ሰራተኛ ከዚህ ጀምሮ ቀንሳለሁ፣ ለሰራተኛ ደግሞ ይሄን የምከፍለውን ይሄን ቀንሳለሁ፣ ለሰራተኛ ትራንስፖርት አበልቅ፣ ይሄንን አደርግ አይደለም። በዛ ቀውስ ውስጥ ያለ ነገር ካለ የመፍትሄ አቅጣጫ ነው ፕሮቶኮሉ የተቀመጠው። ከዚህ ሁኔታ ላይ ነው ሊያው የሚያስፈልገው እንጂ ቀውሱ ሳይገጥመው ገና ቀውሱ እንደገጠመው አድርጎ መሄዱ ለሚያልፍ ጊዜ የማልፍ ታሪክ ይዞ ይቀራል ያ ድርጅት እንዳይመስለን። በዚህ ደረጃ ብቻ የሚቆም ነገ ተነጎዲያ እሱ የሚያመርታቸው ምርቶች መደርደሪያ ላይ ነው የሚቀሩት። በዓለም ደረጃም ከሄደ እንደዚህ አይነት ነገሮች ናቸው የሚከሰቱት። አሁን ቅድም የተነሳ አበባ ጉዳይ አለ። አሁን አበባ ተመረተ፣ ተቀባይም የለም ላኪም የለም። ያን ጊዜ ትልቅ ድርጅት ውስጥ የሚደርስ አደጋ አለ። ሆቴሎችን ብንወስድ በዚህ አይነት ደረጃ ላይ ሆቴል ውስጥ ሄዶ ተመጋቢም ተገልጋይም የለም። እኛ ሀገር እንደዚህ አይነት ሁኔታዎች ነው። በተለይ ደግሞ እነዚህ ትልልቅ ሆቴሎች እነዛ ደግሞ ኮምፕሊትሊ ስራቸው ሁሉ የተዘጋ ሁኔታ አለ። ለውም ወንበራቸውን ጠረጴዛው ላይ ሁሉ ደልድረው የተቀመጡ ድርጅቶች አሉ። እንግዲህ ምን ማለት ነው? እነሱም ቢሆኑ ይህ ችግር የደረሰባቸውም ድርጅቶች ቢሆኑ በተቻለ መጠን ፕሮቶኮሉን እየጠበቁ በዛ ፕሮቶኮል እየጠበቁ እንዲሄዱ ነው። ምንም ሆነ ምንም ወደኋላ ያገኘኸው ትርፋለናው ቀደም አቶ ዳዊት የሚያነሳው አለ። አሁን እንደ ብዙ ድርጅቶች ትልልቅ አክብሮት ያለኝ ትልልቅ ድርጅቶች አሉ። ትንንሽም ድርጅቶች ሆነው በነገራችን ላይ ትንንሾችም ድርጅቶች ሆነው ወገኔ የተራበ ወይም ወገኔ የተጎዳ እኔ እበላለሁ ወይ ብለው ከቤታቸው ውስጥ ማላቸውን የማካፈል ነገር እያወጡ የሚሰጡና ያለን አይደለም ትልልቆቹ። አሁን ደግሞ ስናይ ትንንሾቹ ድርጅቶች ሳይሆኑ ትልልቆቹ ድርጅቶች ደግሞ ምንም ነገር ሳይደርስባቸው ልክ ራሳቸውን ወደ እንደዛ አይነት ደረጃ ላይ የሚያደርሱ አሉ። ስለዚህ እነዚህን ነው ብዙ ጊዜ የምንናገረው፣ እባካችሁ ለማ በሚያልፈታ ነገር ማልፈ ታሪክ ይዛችሁ እንዳትቀሩ እምንለው ለሱ ነው። እና አንዳንዶቹ ደግሞ ድርጅቶች ከዚህ ውስጥ ስታወጣቸው በቢሊዮን የሚቆጠር ገንዘብ እያወጡ ከቤታቸው ያግዛሉ። ያ ከሆነ ነው እንግዲህ አሁን ይሄ ያለውንም ሰራተኛ እስከ መጨረሻው ድረስ ልታቅፈው ስራ ባይኖርህም አሁን ለምሳሌ የሚያመርተው ምርት ጨርቃጨርቅ ከሆነ ምናልባት መሳሪያው ሌላ ነገር ሊያመርትለት ባይችልም ቆዳ ሀገሪቱ ላይ የቆዳ ልብስና የተለያዩ ነገሮች የሚፈልግበት ሁኔታ ካለ ወደዛ ቶሎ ቶሎ የመለዋወጥና ከኪሳራውና ከሌላ ነገር ራሱን እያዳነ ሰራተኞችን የሚይዝበትን ነገር መፍጠር እሳቸው ቀደም ስላነሱት መፈጠር ይሄን እያደረገ ይሄዳልበት። እንግዲህ ቅድም ካልከው ሀሳብ ጋር ስናነሳ በኮቪድ በዚህ በወረርሽ የተነሳ የሥራ ውል ማቋረጥ አይቻልም። ግን ምንድን ነው መጨረሻው ላይ ከደረሰ
kedua kurat kasaun darasa dua yang ada ni am. Kerana tu biasa dari je cikgu metal, dia bersaut file file yang mita ini, no. Sejauh ni juga terserah tu, serali serab mai silap bertukar kalau ni ada tak? Zah itu kembali protokol ni. Bazaar protokol bersarat bidiran di sana tu. Kerana tu ni bila dia tu ni orang, kedua ni dalam. Sejauh ni bidiran di sana tu bidiran kita. Bazaar betasat atau betul rasul India kau ingin ia serawulai kuatlah, indah lekoi ya. Seratnya om, bazi waktu na bazi kezilai, mana kerajaan? Adanya ia serawulai lau kuat, belum beli dia doli kelis gan, bagai doli gawaro, ia lizaran. Ada bazi berkubur itu nasa seratnya om serawulai kuat ayam, menur mabla menur menfergo, kedem dalo. Anda seratnya kau benda resap, wajib. Biasa biasa ambis tu betul semua cerut. Usk asal terus inorut hal nu bilut, balam terus. Ni aga ambis betul semua guan kallo, ni terus mera kacu. Itu buku taluk. Nazaulu, lekend waflej, ni terdorgo mukras mifalugu sali lucu betul ustalu. Lazi mihedai felik. Lama sali, seratnya u lut ablu ablu mianah sabat negarus cerut. Gen, lelahulai thalla. Seratnya u awal Julai itu kembali Allah Taala. Kekup lagar betah aja sahul, kekup kerja betah aja sahul. Berasu, Yesrauler makku alat fahamkan lah hujan. Ia milti ia kehgai itu ia kehgai masalah tiallah. Berhenti kuacak bishil itu ia kena akar bicara. Ia ni fatai cila cikirilop. Gun, anda uzum ulo kazi orang sini gara ina salim milagar ini ayuh istilahnya, ayna sama. Mukanya tu mesti lelai cello. Negarigen su, tiang tiang ke makrabi cello. Lela udah mobile lela makta cah senhol, senus lela disiplin. Lepas hari tu lelai ke disiplin gudlatuj. Duri jutul ligo dae michel, denda surkot, data lah yu negaruj. Nizin desainer negaruj lo musibat taru, bahag agbab, ajulai takabat hukuk cello, bahag. Agama berada lepas. Ingin teruk kaki atau luk teruk kaki pada dalam galah berlagak. Mungkin lo, yang ni mukanya tu, icingnya ada ziarah lecuan negeri itu, yang ni mukanya tu aduk gomat takam, berfusum mai cahal berterajar. India ini tu negara Chile, kasatu si tasawu elem lo bosi kasatu, ke itu pesarat itu semua berat gara, wadah lo mana negara berterajar, mana ziarah negara. Tak kasatu aite dah laul. Semua orang ni ayah nak cahal negara cahal. Anak le terjadi tu ko. Atrafi bukanu ni yaiya no, serai ya serai yaiya no. Kau susu tegak bicara lah, na, demo zal kafir bulu susu tarat bulu al kafir lah, nanti derajat tu luai tera. Baca cumbel ni, ni zaman na cumbel, na gagal na cumbel derajat tu cah lulu ni malas aju. An landu derajat lagmo, betan fatan. Thola bulu mukracinu na sabacinu thakap bulu bimalas. An daum lenger huzugize, ni rasai mukar betal lah. Inya asalnya mana kalo. Ya serius, mahabur berius nanti. Lepas geracun orang kau mau, ini antara tu atau kasaun gaya dulu. Ini antara tu atau kasaun gaya dulu. India ini negara tersopanal belas silu. Fatahi bukanlah mengat, mila sih misat tempat mulaital. Agar acin asalnya ala wakau negara binur, anda seratnya ia katara nomila hukum asalnya ubulun meskam belum. Sebenarnya ini anda selatan yang ada, yang besar ni ada, sedut sana ada, sos sana ada. Indo faham ke? Yang agak allo, indo jual allo, indo si gawal allo, hegal. Indo menal bahagian ni kereta azilah anda tiada kelan sana. Yang mikirin saat acuan ni mila ger akar boleh ni ada benanta serlalu tu malah tu. Mikir acuan bayi semua sultan acuan skamilinna. Turut tiada kelo, ini nama kita. Tiga ku point, ini ya. Yalah mau geno sultan aja. Sekarang macam orang Shaolin mana itu? Ankomu. Kedem bana sahul social dialog. Seratnya orang mahabur ya segan. Seratnya orang konfederasi ni ya segan. Sekarang agak deras ni dalan. Mungkin ada tu. Anu asyik nafik kau ni ada galam ya sekarang tersenyum nak. Yang life teran ada galam. Sekarang macam orang Shaolin. Zahulu hidan. Yang yang asal balik ke belum bulu.
በራሱ ሐሳብ ላይ ጓዛለው ብሎ ሲል መጨረሻው ላይ ምን አደረጋት ስምምነታል ይሄን ደረጃ ላይ ደርሰን ካልተቀበለ እዛ ላይ እንቆማለንኛ ከዛ በኋላ እንቀጥል ምክንያቱም ሰለተኛው መብቱን ሊያስከብርበት የሚችል መድረኮች አሉት ማህበራዊ ምክክሮች አልቀዋል የሶስትዮሽ ጥያቄ ያቀርባል ሰለተኛ ለማህበራዊ ጋር ሲሄድ እኛ ጋር ሲንዘይ ሲጠየቅ ስንነገር የለም ሞክረን ይሄን ያህል ድረስ ሄደናል ስለዚህ በእናንተ በኩል ጨርሶ የምትችሉበት መንገድ ካለ ቀጥሉ ነው የምንለው እዛ ደግሞ እነሱ ወደ ፍርድ ቤት ይልኳቸዋል ፍርድ ቤት ሲደርስ በራሳቸው የሚቀጥሉበት ሁኔታ ይኖራል ማለት ነው ይሄ ሁለታችንም ጋር ያለ ነው ሰለተኛውም ማህበር ጋር አለ አሰሩ ማህበር ጋር ያለ ነው ስለዚህ ትልቁ የኛም ምክር የኛም ሐሳብ ምንሰጣቸው ነገሮች ምንድናቸው የመጀመሪያው ደረጃ በምንም አይነት መንገድ ባሰሪና በሰራተኛ መካከል እስከ መጨረሻው ድረስ አዋጪ የሚሆነው ማለት ነው ለኢንዱስትሪ ሰላም ለስራ ቦታ ሰላም እስከ አሰብን ጊዜ ድረስ የሰራተኛውን ህይወት ለማቆየት ያንንም ድርጅት አትራፊ አርጎ ባለበት ደረጃ ላይ ለማቆየት መወዳደር አለኩ ለመወዳደር መብቃት አለበት ሰራተኛው ማብሮ ነው የሚያበቃው ሲወዳደርስ ተወዳድሮ ሜዳ ላይ ሊቀር ነው ኃይሌ ተወዳድሮ ምንም ላይ ነው የቀረው ለማሸነፍ ነው የሄደው ስለዚህ ለማሸነፍ መሄድ አለበት ሁለቱም በጋራ ሆነውና አሁን የኔም እንትን የሚሆነው ሁለቱም በጋራ ሆነውና ተዛዝነው ይሄ ወረርሽኝ በጋራ ተዋግተው ማሸነፍ አለባቸው በጣም አመሰግናለሁ የተነሳው ላይ መጠነኛ ሐሳብ ይሰጡኛል ግን ቀደም አንደሳቸው ካነሱት ላይ ቋጭቷት እንዲያልፉት የፈለኩት አንድ ሐሳብ አለ እንግዲህ ወይ አንድ ድርጅት ውል ምናልባት ቀደም የገባኝ እሳቸው ሲያወሩ ማቆም አይችልም ነገር ግን እኛ አይተን ብድር ሊያገኝ የሚችልባቸውን አካሄዶች ይታያል የሚል ነገር ተነስተዋልና እንደው ከአቅም በላይ የሚባለው ምን ሲሆን ነው የሚታወቅ ነገር አለ ወይ በጣም ጥሩ ከአቅም በላይ የሚል ነገር በፕሮቶኮሉም በአስቸኳይ ጊዜ አዋጁም የለም ማለት ከአቅም በላይ ምን ማለት ነው እንደ ህግ ትርጉም ከሆነ ያው ቀድሞ ልታሰብበት የማይችል ነገር ማለት ነው በሰው ልጅ አይምሮ ልታሰብ የማይችል ማለት ነው ነገር ግን አሁን በአጠቃላይ በፕሮቶኮሉም እኛ ማህበራዊ ምክክሮች ያርጉ ምንለው በህግ ቢሄዱ አንዱ አሸናፊ ሆኗል ይጎዳል ቀድም እንዳሉት ክብራቶ ታደለ ወደዛ ባይዱ ጥሩ ነው ጉዳት ነው ወደዛ ማለት አሁን እኮ ያስቸኳይ ጊዜ አዋጁ ውስጥ ነው ያለ ነው ፕሮቶኮሉም መመሪያው አስቸኳይ ጊዜ አዋጁ አስገዳጅ ናቸው በነገራችን ላይ አሁን የሥራውን ማቋረጥ አይቻልም ቶታሊ ቀድም በልዩ ሁኔታ ከዲሲፕሊን ጋር የሚገናኙ ካልሆነ በስተቀር በዚህ በተፈጠረው ወረርሽኝ ምክንያት በኮቪድ-19 ምክንያት ችግር ደረሰብኝ ብሎ ስራው ለሚያቆራረጥበት የለም አንደኛ ይሄ ነው ይሄ ቀድም ስናነሳ ከነበረ ምክንያቶች ነው አሁን ድርጅቶቹ በህግ ይገደዳሉ አዋጁም እኮ አስፈጻሚ አካል አለው ከኛ ካለፈ እኮ ወደ አስገዳጅ ነው የሚሄደው ማለት ነው ለነሱ ጥሩ ማይሆኑ መረዳት ያለባቸው አሰሪዎቹም ችግር ካለባቸው ወደኛ ይምጡ ማለት ምንድነው ወደነ ክብሩ አቶ ታደለ ያሰሪ ኢንዱስትሪ ያሰሪዎች ኮንፌዴሬሽን ቢሄዱ ይጠሩናል በጋራ ቁጭ ብለን ምንድነው ያሰሪው ችግር ምንድነው የሆኑ እንዴት ልታገዝ ይችላል ምን እገዛ ነው የሚፈልገው ይሄን ሁሉ ስለምንረዳ ነው ጥሬው ህጉ ይተርጎም ከተባለ ማድረግ አይችልም ያን ካደረገ በህግ ይጠየቃል በአስቸኳይ አዋጅ ጊዜ ህግ ነው የሚጠየቀው ይሄ ከመሆን እናቻችላቸው ነው እኛ በቀላሉ ንፍታ ነው አሰሪዎችም መረዳት ያለባቸው ለዚህ ነው ወደኛም ሲመጡ እንመክራቸዋለን አቅጣጫን ሰጣቸዋለን እንጂ በአስቸኳይ ጊዜ አዋጅ አሁን በዚህ በፕሮቶኮሉም ስራውን የሚቋረጥበት የለም ስለዚህ ችግር ካለባቸው ገዛ ካለባቸው መምጣት ይችላሉ ከዛ ውጪ ግን ምድረጉ ነገሮች አስቸጋሪ ሊሆኑ ይችላሉ እሳቸውን ያልኩት ምንድነው ቀደም ከሳቸው ጋራ سنነጋገር ያነሱት አንድ ነጥብ አለ ነጥቡ ምንድነው አንድ ድርጅት በዚያውን ባስቸኳይ ጊዜ አዋጅ ውስጥ ተነስተው ከስር ያለውም ወዘተን ብሎ ሊል ይችላል እና ከዚህ የተነሳ ሰራተኛውን ማስቀጠል አልችልም ማባረር ነው በቃ የመጨረሻ ተፈታይ ይላል እና መጨረሻ የሚባለው ነገር ምንድነው የሚለው ነው አይ መጨረሻ የሚባለው ምንድነው አሁን በመንግስት በኩልም ድጋፍ አለ
ለድርጅቶች ማለት ነው የፎይታ ጊዜ አለ ብድር እንዲያገኙ አለ የወለድ ቅነሳ አለ ከዚህ በፊት የነበሩ ዲያዎች የመሰረዙ ኔታዎች አሉ እነዚህ ሁሉ ድጋፎች የሚደረጉት እኮ ሰራተኛውን ይዞ እንዲቀጥሉ ነው መንግስት ሰራተኛው ከዛ ከተፈናቀለ እኔ ከነቤት ሰቡ ሊሸከም ስለማልችል ማህበራዊ ቀውስ ስለምፈጠር እዛው በባንኮች በኩል አሬንጅ ያደረኩ በገቢዎች በኩል ይሄን እየቀነስኩ ላግዛቸው ይያለ ነው ያለው በዚህ ማል ደግሞ ችግር ያለባቸው ባሰሪዎች በኩል ቢመጡ ምታገዙበት መንገድ ሊፈልግ ይችላል ጥያቄ እነኩብኝ ስለዚህ ስመጣ አንድ ላይ ይሄዱበታል አባ ላይ ቀድም ያልነው አለ አሁን አባ ሲጀመር ለኮቪድ ስመጣ ሮፕላን ቆመ ምን ቆመ ሁሉም ችግር ነበር አሁን አብዛኛዎቹ አባዎች እየላኩ ነው ያሉት ከ80% በላይ ከ70% በላይ 90% መላክ የጀመሩ አሉ አሁን ማለት ነው ማለት እንደገና ብድርም ተመቻችቶላቸው ምን ተብሎ አጋጣሚም ደግሞ ጥሩ ሁኔታ እየተፈጠረላቸው አሁን እነሱ ኦሬዲ ስራ ውስጥ ገብቷል ማለት ነው ስለዚህ ሌሎቹ ደግሞ አቅጣጫ ይቀየሩ አሉ ቀድም እንዳልነው ካንዱ ወደ አንዱ ይሄ ምንድነው ይሄ ችግር ብልሃትን ያመጣ ነው ያለው ባንዳንድ በኩል ሌላ ችግሮችን ማለት ነው እርሱ የተነሳው ላይ መጠነኛ ሐሳብ ይሰጡኛል እንደ መጨረሻ ማጠቃለያ መፍቴም ጨምሮ እግረ መንገድ የሚነግሩኝ በግጭቶች መካከል ሊኖር የሚችሉ እንዴት ቶለሬት ሊደራረጉ የሚችሉትን ያነሱልኛል ከዛ ውጪ ግን አሁን እሳቸው የነኩት አንድ ጥያቄ አለኝ እኔ እንግዲህ አሁን ለምሳሌ ግብር አለ መንግስት ከአሰሪ የሚፈልጋቸው የተለያዩ ነገሮች አሉ በአንድ ሳይድ መንግስት ምን ይላል ሰራተኛ እንዳታባር በተለይ በዚህ ባስቸኳይ ጊዜው ሰራተኛ እንዳታባር ይላል ይሄን አስገዳጅ ያደርጋል ግብርን ደግሞ ኤክስፔክት ያደርጋል ያው ሲመጣ ቀደም እሳቸው እንዳሉት ኮቪድ-19 እድል የሆነላቸው ድርጅቶች ሊኖሩ ይችላሉ ግን አብዛኞቹን ኮቪድ ልክ ሌሎችን ኢትዮጵያን እንደጎዳ ይታወቃልና እዚህ ቦታ ላይ መንግስት ምን ያደረገ ነው ያለው የፎይታ ጊዜ እሳቸው እንዳሉት ቀደም እየሰጠ ነው በሚገባ ግብር ላይ አስተያየቶች አሉ እዳዎች ላይ ምንድነው እየተደረገ ያለው የሚለውን እናንሳ ጥሩ ነው መጀመሪያ ከግጭቶቹ ልምጣለ ቀደም የተከበሩ አቶ አደለ ጠቅሰውታል አንዳንድ አሰሪዎች ችግር ሲኖርባቸው ወደነ ተከበሩ አቶ ካሳሁን ጋር ተከዶ አባካቹ ከሰራተኞች ጋር ችግር ሳለኝ ይሄን ነገር አደገር አርጉልኝ የሚሉት ነገር አለ በግልባጩ ደግሞ አቶ ካሳሁንም የነበረበት እኛ በሽምግልና የቀረብንበት ያንድ ድርጅት ሰራተኞች ከማኔጅመንት ጋር ተጋይተው ራሳቸው ደግሞ ተከፋፍለው ስራው በቀናነት የማይደበት ደረጃ ላይ ሲደርስ እስከ ጠቅላይ ሚኒስትሩ ጽህፈት ቤት ድረስ የደረሰ ኬዝ ወደ ፍርድ ቤት ሊሄድ የሚችል ኬዝ ምንድን የተደረገው እንደገና ቁልቁል ተላከና እስቲ በሁለትዮሽ እንደገና እነሱ ይዩት በሶስትዮሽ ደግሞ ከመንግስት ጋራቹ ይዩት ተብሎ የተመለሰበት ኬዝ ነው የነበረው ዛሬ ነግራለሁ መጨረሻ ላይ ምንድነው የሆነው የድርጅቱ ማኔጅመንት ቦርዱን የሰራተኛና ማህበራዊ ጉዳይ ሚኒስትርን የኛ ምክር አቀርበን አሰሪዎች ሽምግልና ንግባ ብለን እና የተከበሩ አቶ አደለ ገብተን አቶ ካሳሁን በታዛቢነት ባለበት ሁለቱን የሰራተኞች አካሎች ግራና ቀኝ ቁጭ አድርገን ለወራት የወሰደ ምክክር ስናደርግ የቆየንበት ሁኔታ አለ። ምንድነው ገለልተኝነቱን የማህበራዊ ምክክሮች ገለልተኝነቱን ለማሳየት ነው። ሰራተኛው የተጎዳ አሰሪው እየተጠቀመ ብዙ መንገድ ምላሽ ይቻላል። አሰሪው ደግሞ እየተጎዳ ሰራተኛው መብቴን ብቻ ብሎ ይያለ ብዙ መንገድ ይቻላል። ስለዚህ የኛ ዓላማችን ምንድነው? ህጉም የአይሎም ኮንቬንሽን ቢል ምንድነው በገለልተኝነት ያንዱን ጥቅም ሳትነካ የራስን እንትን ማስተበቅ መቻል ማለት ነው ሶ ሁለቱ እዚህ ስብሰባ ላይ ሆነው በዚህ ድርድር ላይ ካልተስማሙ ፍርድ ቤት ይላሉ ፍርድ ቤት ከሄዱ ምንድነው የሚያገኙት በጣም መጥፎ ነገር እሱ ነው በጣም አንጎል የሚነካው ነገር እሱ ነው ሰራተኛ ሄዶ አሸንፎ ሲመለስ የጡንቻ ማሳየት ሳይኮሎጂ ይመጣል አሰሪው ላይ ይሄው አሸንፍ የመጣው ሌላው ሰራተኛ እንደውም ብጅት ውስጥ ገጥቷል ካሰሩ ጋር ሳለው አሰሩስ ደሞ አሸንፎ ሲመጣስ አሰሩ ደሞ አሸንፎ ሲመጣ ደሞ ገና በጫማዬ እረግጣለሁ የሚል ሳይኮሎጂ ነው የሚመጣው እገሌን እኮ አስፈንቅያለሁ አንተ የምትቀጥለው ደሞ አንተ ነህ የሚል ያን መጥፎ ሳይኮሎጂ ይዞ ይመጣል ለዚህ ነው ወደ ማህበራዊ ምክክሮች መምጣትና እዛ ላይ ሁሉ ነገር መጨረስ ያለብን ከዛ ስንወጣ ምንድነው የሚሆነው ቅድም ለተናገር ነው በኮንሰንሰስ ስለምንሰራ
win-win situation ፈጥረን ነው የምንወጣው። ሁለታችንም አሸናፊዎች ሆነን አሰሪው አሸናፊ ሆኖ ተደስቶ ሰራተኛውም አሸናፊ ሆኖ ተደስቶ ቢወጣበት መድረክ ነው። ያ ደግሞ ከፍርድ ቤቱም በተሻለ ጥሩ ፍትሃዊና ዘለቅታዊ ያለው መልስ ይዞ ነው የሚመለሰው። ወደ ሁለተኛው ጥያቄ ልምጣለ። በመንግስት በኩል ምን የተደረገ ነገር አለ? ምናልባት ምን ያህል ጠቀሜታ አለው የሚለው ነገር ነው። ይሄ ነገር ደተጀመረ መጀመሪያ ልክ ማንኛውም ሀገር እንዳደረገው የሶስትዮሽ ምክክር ነው የተጀመረው። መንግስት፣ አሰሪዎች እና ሰራተኛ ሆነ ሶስታችን ሆነን ይሄን ጉዳይ ላይ እንደው ምናልባት የመጀመሪያው ቨርቹዋል የሰራተኛና አሰሪ ጉዳይ የተጀመረው በዛ ምክክር ቀን ነው። እና እዛ ላይ ተገናኝተን ምንድን ያደረግ ነው የሌሎች ሀገሮች ጉዳይ እንይ ሌሎች ሀገሮች መንግስት ምን ያደረገላቸው ነው። እንደውም እንደ ኬዝ የተነሳው የኬንያ ኬዝ ተነስቷል። ኬንያ ላይ ኢሚዲየትሊ ቫት ተቀነሰላቸው፣ የገቢ ግብር ተቀደሰላቸው እና የኮርፖሬት ግብር ወዲያውም ተቀነሰላቸው። ብድር ደግሞ በጣም ሶፍት ሎን የሚሉት ለረጅም ጊዜ በትንሽ ኢንትረስት ቢከፈል ፈንድ ወዲያው ተዘጋጀላቸው ለአሰሪው ሰራተኛውን እንዳይበትን። እኛ ኢሚዲየትሊ ያንን ነገር ይዘን ቀርበን ክብርት ሚኒስትሯ ባሉበት አቶ ካሳሁንም ባሉበት ይሄን ነገር ለሞፌድ ቀርቦ ለመንግስት ይቀርብልንና መንግስት ይሄንን የብድርና የአቅማችንን እየተፈታ ያለበት ሁኔታ የፋይናንሻል እዳችንን ሚቀርፍበት ይዘጋጅልን ብለን በዛ በሶስትዮሽ ምክክር by the way ላይ የሁለት የማህበራዊ ምክክር ማለት በፈርም ሌቭል አሰርና ሰራተኛ እንዳለ ደግሞ የሶስትዮሽ ደግሞ ይባላል። ሶስትዮሽ ላይ መንግስት፣ አሰሪ፣ ሰራተኛ በእኩልነት ማንንም የበላይ ሳይሆን ሁላችንም ድምጽ እኩል በሚታይበት ሁኔታ ቁጭ ብለን ተመካክረን ይሄ አሁን ያለው ኢኮኖሚክ ስቲሙለስ የመጣው በዛን ቀን በተደረገ ምክክር ነው። ሰራተኛው እንዲጠብቅ እንድንይዘው ከፈለጋችሁ ለአሰሩ ደግሞ ድጎማ አርጉልን፣ ግብር ቀንሱልን፣ እዳለብን የባንክ እዳለብን የመንግስት እዳለብን ይሄንን አንሱልን፣ ብትችሉ ደግሞ እንደውም ፋይናንሻል ኤድ ይደረግልን ብለን በጠየቅ ነው። እና ክብርት ሚኒስትሯ በካቢኔ ላይ ወስደው ይሄንን አድምጽ በማሰማታችን ምክንያት የተዘጋጀ ነው። እና አሁንም እንደተባለው እንዳደጉት እንደበለጸው ሀገር ቢሆን ሰራተኛውም አሰሪውም በመንግስት ድጎማ ተደርጎለት ወጣችንም ስለ ህይወታችን ማቆያ ያያሰብን ምን ይደበት ሁኔታ እንጂ ወደ ጎን ምን ታይበት ነገር ባይፈጸም ደስ ይለናል። ለተደረገውም ነገር ጥሩ ነው፣ ግን ሞር ደግሞ እንጠብቃለን። ከዚህ በላይ መንግስት ደግሞ ከዚህ በላይ እንደርስልን እንፈልጋለን። ምክንያቱም የዚህ ኮቪድ መጨረሻው አይታወቅም፣ እየወደቅናለ ነው። መጨረሻው የማይታወቅ ገደል ውስጥ ወረድን ያለ ነው። ያለንበት ሲቹዌሽን ባተምለስ ፒት የሚባለው የመጨረሻ የለው ገደል ውስጥ እየወደቅን ስላለን እስከ መቼ ምን ሄደው? ምናልባትም እኮ ቀደም አቶ ካሳውን እንዳለው ያቺ ምን በላባትን ገበታዋ ትሬዋን መጨረሻ ላይ እኮ ባዶ ሆና ስታልቅ ኪሳችንን ስናሟጥ እንዳሰሪዎች ልናረገ ምን ይችላል? ምንድነው እንግዲህ ትሬዋን ወስደን ሸጠን እሷን ተካፍለን አንተም ወደ ቤት እኔም ወደ ቤት ብለንል ነው። ያ ደግሞ ዛሬ ከደረሰ ደግሞ አሰሩ ተመልሶ አይነሳ። እሺ ነው ሻመተ አመሰግናለሁ በጣም እርሶ ጋር ለምጣና እንደመጨረሻ ጥያቄ አቀደም እናክተውታል እሳቸው ባነሱት ላይ ሐሳብ ይሰጡኛል ምንድነው እንደው ተግላለ ሳረገው አሰሪው ሰራተኛውን እንዳይበትን በህግም እንዳይጠየቅ ያ ህግም ስላለ ከዛ በኋላ ምንድነው መደረግ ያለበት የሚለውን ነገር ምን እየተደረገ ነው የሚለውን ማቀፍ ይችላሉ። ሌላኛው ተጨማሪ ነገር አሁን እሳቸው መጨረሻ ላይ ያነሱታል መንግስት ይሆን ያለ ርቀት ሄዷል ርቀቱ በራሱ በቂ ላይሆን ይችላል የሚጠበቁ ነገሮች አሉ የሚል ነገር አለ። እንደው ምናልባት መንግስት ያደረጋቸውን ማወቅ አለብን አንዱ ለሶስቱ ለማንሳት ምን ይችላል ነገር አለ ወይ? በርግጥ የመጨረሻው ያው ጥያቄ አሰሪዎችም ቢናገሩ ጥሩ ነበር። አሰሪው በምንድን ነው ምናግዘው ወይም ደግሞ ህጉን ከመተግበር አንፃር እኔ በህግ እንዳይጠየቁ ህግም ማክበር ነው። ህግ ማለት በዚህ በፕሮቶኮል ይወጣ አለ አስቸኳይ ጊዜ አዋጅ አለ መመሪያ አለ ይሄን ማክበር ነው። ይሄን ካከበሩ ችግር የለም። ይሄን በተግባራዊ በማድረግ ላይ ችግር ካላችሁ ወደ ተግባደኛ ሰራተኛም ከሆነ ወደኛ ይመጣል አሰሪም ከሆነ ወደ አሰሪ ይሄዳል
እንመካከራለን ማብራይ ምክክሮሽ እኮ ማለቀ የለውም ዳር የለውም ሁሉንም ጉዳይ መመካከር ይቻላል ባዘይ ወይ በእኛ መካከል ያለው ጉዳይ ሳይሆን የሀገር ጉዳይም በምክክሮሽ ነው የሚፈታው በዚህ ላይ እንደውም ይሄ ልምድ ለሌላ ሴክተርም ለፖለቲካውም ይጠቅማል ማብራይ ምክክሮሽ ለፊት ቁጭ ብሎ በፋክት ይዞ መወያየት ለሌላውም እንደ ባህል ስለሚጠቅም ህግ ማክበር አለባቸው ነው በመጀመሪያ ደረጃ ህግ ካላከበሩ ምንድን ነው የሚሆነው ችግር ነው የሚፈጠረው አሁን ቀደም እንደተነሳው ሌሎች ሀገሮች ላይ መንግስት ይደግፋል እንደዚህ ያደርጋል አሁን በኢትዮጵያ መንግስት አቅም ሊያደርግ ይችላል ወይ አይችልም ለምሳሌ በኖርማሉም ጊዜ በሰላማዊ ጊዜም ሌሎች ሀገሮች ያደጉት ላይ ደሞዙም ቢያጣ ከስራ ቢቀነስ የሚበላው ነው አጣ የኛ ሀገር እኮ ስራ የሞት የሽረት ነው ከዚህ ሁሉ ስራት ያችን ስራ የያዘ ሰው ከዛ ከተፈናቀለ የሚበላው ነገር ወዲያው ነው ይቆማል ለሱም ለቤተሰቡ ትልቁ አደጋ ይሄ ነው ልክ እዛ አሁን በኮቪድ ጊዜ ቢያንስ ስለቀለቡ አያስብም ስለሚበላው ነገር አያስብም ስለሌላ ነገር ነው የሚያስበው ሌላ ነገር ሀገር ላይ አንድ ጊዜ ፓርላማው ሲወያዩ ምን ሰማው የዛሬ 5 አመት ወር 6 አመት እንኳን እኛ የአሜሪካ አየር መንገድ ሰራተኛ ቀንሷል አላሉ አስቡት ከዛ ከስራ ተቀነሰ ማለት የሚበላው ነገር አጣ ከቤት ይወጣል ማለት አይደለም የሚበላው ነገር አለው ለቤት አይጨነቅም ምንም ችግር የለበትም ይሄኛ ግን የህይወት መቋረጫ ናት አሁን ያገኛት ስራ ማለት ነው ለዚህ ነው ለሰራተኛውም የመጨረሻ ነች ለአሰሪውም ቅድም ደግሞ አሁን ባለው ሁኔታ እየተደገፈ ካለደ ወደፊትም ከኮቪዱ በኋላ አደጋ ስለሚሆን መንግስትም እንዲደግፋቸው የምንፈልገው የስራ ዋስትናችን ወይም የሰራተኛው ስራ ዋስትና ቀጣይነት እንዲኖረው ለማድረግ ነው ያ ለማድረግ ቀድም እንዳልነው ያቺ ድርጅት መኖር አለባት መሞት የለባትም ልክ ሰራተኛው ደግሞ ደሞዙን አጥቶ እንዳይሞት ሚበላውን አጥቶ እንዳይሞት እዛው ውስጥ መኖር አለበት ሁለቱም ከሌሉ እንደተባለው እዛው ውስጥ ገብቶ በዛው ከቀረ አሁን ባለው ስራ አጥ ላይ ስራው ላይ የነበረውም ስራ ሲያጣ አንሬስት ያመጣል ከባድ ነው ማለት ማብራሪ ቀውስ ይመጣል ማለት ብዙ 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 ነገር ሊነካካ ይችላል ስለዚህ ከዚህ አንጻር የድርጅቱም ህይወት ቀጣይ ሆና እንድትሄድ መንግስት መደገፍ አለበት ሌላው መካል መደገፍ አለበት ስንል በሚችለው አቅም መንግስት ልክ አሁን እያደረገ ያለው ለምሳሌ ኢዳ የተቀነሰላቸው አሉ አት አሁን ከነፍሬ ግብር ፍሬ ግብር ተጨማሪ ወለዳል ቅጣታል እንደዚህ አይነት ነገሮች አሉ አሁን ቅጣቱ ምንም አይጠቅምም ማለት አሁን ቅጣት አሁን ይሄ ቅጣት ሲነሳ ምን ማለት ነው እዛ ከመትከፍል እዛ አንተ ጋር ገውና አንተ ጋር ያለውን ሰራተኛ እንደምንም ተንቀሳቀሰ ደሞዙን ከፈለው ማለት ነው መንግስት እንድጋፍ ሲያርግ ማለት ነው ስለዚህ ይሄ በመንግስት የሚደረገው ድጋፍ አቅም በፈቀደ መጠን ቢቀጥል አሰሪዎቹም ደግሞ መብታለን ህግ ይፈቅድልኛል ምናምን የሚለው ነገር በአስቸኳይ ጊዜ አዋጅ የለም እኔ አሁን ቀድም አንተ ስታነሳ ከአስቸኳይ ጊዜ አዋጁ የሆነ ነገር ሊመጣ ይችላል አይመጣም ማለት በስርዓት ይመራል እንማከራለን ምንድን ነው የሚሆነው ቀጥሎ የሚለውን ነገር በጋራ ተመካክረን እንሰራለን ስለዚህ አሰሪዎቹም አደራ የሚለው ሰራተኞቹም በዚህ በችግር ጊዜ ተመካክረን በጋራ ሰራተኛውም ለድርጅቱ እያሰበ ድርጅቱም ለሰራተኛው እያሰበ አብረን ይችን ክፉ ጊዜ እንሻገር ነው የሚለው ነው እጅግ በጣም አመሰግናለሁ እንደው ምናልባት ግን የተጠና ጥናት ይኖራል ባለም አቀፍ ደረጃ ለምሳሌ አሜሪካ ላይ ወደ 40 ሚሊዮን የሚጠጋ ሰው ስራ ያጣል የሚል ቅድመ ግምቶች አሉ እዚህ ኢትዮጵያ ላይ የዚህን ያህል ሰው ስራ ሊያጣ ይችላል በኮቪድ ተብሎ የተቀመጠ ነገር አለ በእኛ አሁን የተጠና የለም በጥናት ደረጃ ይህን ያህል ይመጣል ተብሎ የተቀመጠ ነገር አለ አሁን ዩሮዋኖች እያደረጉ ያሉት ኢኮኖሚ ኢምፓክት አለ ወይስ የለውም የሚል ጥናት የተወሰነ በሚዲያ ያየሁት ነገር አለ ከዛ ውጪ ግን የተቀመጠ ዳታ የለም ያው እኛ ሀገር በዚህም ትንሽ ምናልባት እዚህ ለመጨመር ግን ምን አለ መሰለ በአፍሪካ አስከፊ ነው የሚሆነው ይተውል የሚጠበቀው አመሰግናለሁ እርሶ ጋር ለምጣና እንደማጠቃለያ እንግዲህ አሰሪው ሰራተኛውን እንዳይበትን ምን ማድረግ አለበት
መንግስት ምን ምን ያደረገ ነው የሚቆጠር ነገር ካለ ብትነግሩንና ጨምሮም ደግሞ መንግስት ይሄን ነገር ያላዩ አቅጣጫ አለ ማየት አለበት የምትሉት ካለ እኔ ጥሩ ጥያቄ ነው ትልቁ አሁን እኔ ሶሻል ዲያሎግን እየነሳሉ ከወደኋላ ጀምሮ ሲበዳስ ግድባችን ጉዳይ ነው ምን እየተሰራ ነው ማህበራዊ ክክሮች እኮ እንማከር እኛው እርስ በርስ እንማከር ስለዚህ ይሄ ዓለምን በሙሉ ይሄ ደግሞ ከየት ነው የመጣው ከኛ ነው ከራሳችን ከኛ አገር የሄደ ጉዳይ ነው ይሄ እና ነገም ተነጎዳ መቋጫ የሌለው ነው ማህበራዊ ምክክሮች ስለዚህ ያሰሪውና የሰራተኛው ችግሮች ከማንኛቸውም የመፍትሄ አቅጣጫዎች ይልቅ በማህበራዊ ምክክሮች የሚደረጉ መፍትሄዎች ናቸው መፍትሄዎች በቃ መድኃኒት ብለን ምንላቸው እነሱ ናቸው ክትባት ብለን እንደምንፈልገዋል ይሄ ነው ትልቁ ክትባቱ የሚሆነው ዘራፍ ለሁለቱም ለማንኛቸውም ወገኖች የሚያዋጣ አይደለም ሌላ አሁን ቅድም ካነሳነው አኳያ አሁን አንድ ጥያቄ የቀረባላ ተካሳውንም ጥሩ መልስ ሰጥቶታል እየተጠና ያለ ጥናት አለ አሁን እኛም ጋር አንድ ራሱን የቻለ ጥናት ማካሄድ አለብን ብለን የተነሳናቸው ነገሮች አሉ። ማብቂያውን አናውቀውም እርግጥ አፍሪካ ላይ ብዙ ችግር እንደሚደርስ የታወቀ ነው። በተለይ ደግሞ እኛ ከክረምቱ ጋር ከኑሯችን ከአኗኗራችን ባህሪ ጋር ራሱ አብረን ስናየው ይሄ በኮሮና ምክንያት የደረሰ ችግር እንዴት ይፈታል በጣም አስቸጋሪ ነው። እንኳን ለእኛ የጤና ባለሙያ ናቸው እሳቸው አሁን የጤና ተቋማት ማህበር የሚባሉ አሉ። በጣም ብዙ ናቸው የኛ አባሎች ናቸው እዛም ላይ ያለ ሁሉን ያለካው የለም ይሄ ነገር ክሊኒኮ ጋር ከሄድን ደርሷል እናንተ ጋር ራሱ ላይ አሁን እዚህ ብንመጣ የግል ድርጅቶች ላይ ብንመጣ የማስታወቂያ ስራዎች ሁሉ ቆመዋል ይሄ እንግዲህ ምን እየመጣ ነው የሚሄደው ስለዚህ ምን እያምልናሆን ልናስጠና እየተዘጋጀን ያለ ነው ወደፊት መናሃል ድርጅቶች በዚህ በኩል የተነሳ ችግር ደርሶባቸው አለመስራት ደረጃ ላይ የሚደርሱ ይኖራሉ ወይ? ምንድነው ልናደርግስ የሚገባው? ለዚህ መፍትሄውስ ምንድነው መሆን ያለበት? ለምን ሁላችንም የሚተበቃል? ህይወት ዘርተው የሚንቀሳቀሱ ድርጅቶች ካሉ ህይወት ዘርተው የሚንቀሳቀሱ ድርጅቶች ህይወታቸውን ያጡላሉ ድርጅቶች ምን ማድረግ ይኖርባቸዋል? መንግስት ምን ሊያደርግ ያስፈልጋል? የሚለውን የግድ ልናውና ልናጠናው የሚገባ ጉዳይ ከመሆኑ አኳያ እየተነበተ ነው ያለነው። ሌላውን ከተነሳው ጋራ ስናየው አሁን መንግስት ያነሳቸው ነገሮች አሉ። አንደኛ ከ97 ዓመተ ምህረት እስከ 2007 ዓመተ ምህረት ድረስ ያለውን ውዝፍ ግብር አንስቻለሁ። ሁለት መንገድ ማየት ይችላልን እሱ። ውዝፍ ግብሩ የሚጠየቅባቸው ዘመናት ግዚያቶች አሉና እስከዛ ድረስ ያለውን አንስቻለሁ። ከዛ በኋላ ደግሞ በቀጣይ ወለድ ትልቁ አደጋ ከመቀጫው ሌላ ደግሞ ወለድ ነው። ወለድ አንስቻለሁ መቀጫ አንስቻለሁ የተባሉ ነገሮች ሁሉ አሉ። አሁን ጊዜ ተሰጥቶት በዚህ ጊዜ ውስጥ ትልቁ በጣም እኔ ደስ ያለኝ ያለው የገቢዎች ሚኒስቴር ማስተዋቂያ እየለቀቀ ነው። እኛ ምን ይላቁቶን ኑና በዚህ ድል ተጠቀሙ መንግስት ባወጣው ድል ተጠቀሙ ያለ ማስተዋቂያ ያወጣል። እንግዲህ በዛን ጊዜ መሄድና መጠቀም እኛ ፋንታ ነው የሚሆነው። እዛ ላይ የወጡ ነገሮች አሉ። በሌላ በኩል ካየ ነው በቂ ነው ወይ ይሄ ነገር ካል ካደጉ ሀገሮች አቅም ጋር ካየ ነው አይገናኝም። ስለዚህ ከዛ ልናወያየው ልናወዳድረው አስችለንም። በሌላ በኩል ግን ሊታዩ የሚገባቸው ብዙ ነገሮች አሉ። ለምሳሌ የሰራተኛው ደሞዝ በተቻለ መጠን ብድር እስከ መስጠት ድረስ የአመት ፍቃድ ደጋግመህም ያመት ፍቃድ እየሰጠህ እንዲቆይ ህይወቱ እንዲቆይ አድርግ። ከዛ ደግሞ ብድር ሰጠህ ረፍት ላይ እንዲቆይ አድርግ። የሥራው ሁሉ ግን እንዳይቋረጥ አድርግ። እኔ የትኛው ሆድ ይኖረኛል ይሄንን ሰውዬ ብድር ሰጠሁት ሄደ ያችን ብድር ጨረሳት ተመልሶ የት ነው የሚሄደው ምንድነው የሚኖረው ብዬ ማሰብ አለብኝ። ልክ እንደ ልጄ ነው ማሰብ ያለብኝ ለዛ አብሮ ለሚሰራ ሰው ምክንያቱም እሱ ሰርቶ ነው ያገኘው ያንን መታሰብ አለበት። ስለዚህ እዛ ላይ አንድ መደረግ ያለባቸው ነገሮች ያሉ ይመስለኛል። እኔ ደሞዙ ላይ የምናነሳው ታክስ አለ። ያ ታክስ ለተወሰነ ጊዜ ከሰላተኛው ደሞዝ ላይ
ቢነሳለት ያንን ታክስ ምንም ትሁን ምንም ሊገለገልባት ይችላል ለተወሰነ ነገር ከደሞዝ ላይ 5000 ብር ደሞዝ 6000 ብር ደሞዝ ከፍተኛ ታክስ የሚከፍለው ሰራተኛ እንደሆነ እናቃለን ከዛ ላይ ያሉትን ነገሮች ምክንያቱም ምንድነው መንግስትም እዚህም ያለው ህዝብ እንዳንተን እንዳይል ከሆነ አልዘጋለም ትልቅ ነገር ይሰራለን ይሄ ነው አለመዝጋታችን እንዲሰራልና እንዲኖር ነው የምንፈልገው ያንን ከፈለግን እንዲህ አይነቶቹ ላይ አንድ ቢታይ ሁለተኛ እኔ ሌላ አሁንም ሊታይ ጥሩ ነው ብየም ብለው እርግጥ መንግስትን ሊጎዳ እንደሚችል ይገባኛል ሁለተኛው ቢታይ ጥሩ አሁን ለምሳሌ ሆቴል ሄደው ወይ ሻይ ቤት ሄደው የተለያየ ቦታ ላይ ሄደው ቢከፍል ቫት አለ ሰራተኛው ይከፍላል ከእንትኑ ጋር አብሮ ይመጣለታል ይከፍላል እዛ ላይ ደግሞ አንድ ነገር ቢታይ ምግብ አለ መጠጥ አለ መኖር አለ ለመኖር ያንን ማድረግ አለበትና አልኮሎች ምኖች ላይ ሌላ ጉዳይ ነው እነሱ ላይ የሚደረግ ጉዳይ ሌላ ነው ግን እነዚህ የሻይ ቡና ምግብ ምናምን ላይ ያሉ ነገሮች ላይ ባይቻል ሙሉ ሙሉ ማንሳት ባይቻል እንኳን የመቀነስ ነገሮች የሚደረጉ እና ሌሎችም ማንሳት ይቻላል አሁን ለምሳሌ ባንክ ብድርን እንውሰድ አበባ ባንክ ብድር ሆቴሎች ባንክ ብድር እንዲያገኙ ተደረገበት አለ ሆቴሎች 5% ወለድ ተደርጎ ብድር እንዲወስዱ ተደርጓል ብዙ ሆቴሎች ምን ይላሉ እንዴ ከዚህ ቤት የወሰድነው ብድር በጸጉራችን ሙሉ ነው ያለው አሁን ደግሞ ተጨማሪ ብድር ወስደን መቼ ልንከፍለው ነው ብለው ይላሉ ይሄንን ደግሞ የወለዱ ጉዳይ 5% ሆኖ መቼ ነው ወለዱ ሊቀጥል የሚችልበት ጊዜ ለምን 12 ወር ወደፊት ገፋ አድርገን ከ12 ወር በኋላ የሚከፈል ወለድ ነው ለምን ሊያንሰራራ ይችላል ያ ድርጅት እንደዚህ አይነቶቹ ነገሮች መኖራቸው ለነዚህ ድርጅቶች ሁሉ ተስፋ ሰጪ መንገዶች ሊሆኑ ይችላሉ አሁን ቅድም ያነሳናቸው ሆቴሎች አበባ አሁን አቶ ካሳሁን ያነሳው በጣም ነው ደስ ያለኝ አሁን አበባ አንሰራርቶ ካርጎዚ የኢትዮጵያ መንገድ በመጀመሩ አበባ በላክ ጀምሯል እዛም ተቀባይ አለ በተወሰነ ደረጃ ማንሰራራት ጀምሯል እንግዲህ ምን ተደርጓል በተቻለ በጠ ሌላ አሁንም እኔ ባንኮችም ጋር ሄድን ብሔራዊ ባንክ ሊያደርግ የሚገባዋል ብድሩም ጋር ሲሄዱ እኮ ረጅም ፕሮሰስ ነው ያለው ያቀድሞ የነበረው ፕሮሰስ ነው ያለው ብድር ጋር ሲሄድ አንድ ተበዳሪ እንትኑን ሞልቶ ምን ብሎ ተጠይቆ ያ ተጣርቶ ይሄ ተብሎ ኮሚቴ ተሰብስቦ ብዙ ነገሮች ሄዶ ነው ብድሩም የሚገኘው እስከዛ ድረስ ያ ድርጅትም ያም ሰራተኛ ብሎ ይሞታል ስለዚህ ይሄንን ራሱ ቆረጥ ባለ መንገድ ከዚህ በፊት ያስያዘው ኮላተራል ካለ ብድሩ የማያዣው ነገር ካለ ያ ድርጅቱ ራሱ ዋስትና የመስጠት ምን የማድረግ ነገሮች በጣም ልንረባረብባቸው ያስፈልጋል ምክንያቱም አሁን ወዴት ይሄደ ነው አደጋው ስንል ከክረምቱም እዚህ ከባለሙያው ጋር የተነሳ ከክረምቱም ከምኑም የተነሳ በጣም ሰፊ ችግር እየደረሰበት ነው ስለዚህ በሌላ በኩል አንድ ነገር አደራ ማለት ፈልጋለሁ ሁለቱንም ክፍሎች መጀመሪያ የኢትዮጵያ አሰሪዎች ጠቅላላ አሰሪዎች የምንባል አንድ ሰራተኛ ጀምሮ ቀጥረን ያለን አሰሪዎች ቅድም እንዳልኩት ይህንን ጊዜ ስናልፈው ቅድም እንደተነሳው መመዘኛ ነው የሚሆነው ለቀጣው አብሮ ለመኖር አብሮ ለመስራት አብሮ ለመቀጠል ያም ድርጅት ራሱ በሀገር ላይ ያለውን ታሪክ ለማሳወቅ ያም ድርጅት ለሀገር ለወገን አብሮት ላለው ሰራተኛ ይህን አድርጎ እኮ ተቸግሮ የኖረ ሻማ ሆኖ ቆልጦ ያኖረ ድርጅት ነው ተብሎ ስም ሊነሳ በጥሩ ሊነሳ የሚችልበትን አሰሪዎች ብናደርግ እና ለሚያልፍ ጊዜ ማልፍ ታሪክ ባንወስድ ሰራተኞችም እየተማከርን እርስ በርስ እየተነጋገርን የግድ ለዚህ ጉዳይ በመንግስት ጋር መሄድ የግድ ሰራተኛና ማህበራዊ ጉዳይ ቢሮ መሄድ እዚህ ቦታ መሄድ አይደለም ትልቁ ነገር ውጤት የሚያመጣው ለማህበር ካላቸው ለማህበራቸው ከሌላቸውም ማህበራቱ የሰራተኛው ማህበር እንቢ የሚለው ነገር የለውም በዚህ ጊዜ እና ከሱ ጋር በመነጋገር ችግሮችን በጋራ እየፈታን ከሄድን ድል አድርገን እንወጣለን ወደ ነበርንበት ለመመለስ
ከባዱን ተተን ቀላሉን ገሰራል ውጤታማ እንሆናለን። እሺ እጅግ በጣም አመሰግናለሁ እዚህ ድረስ መጣችሁ እንደ አይነት ውይይት ከኔ ጋር ስላደረጋችሁ ዳግማ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ካሰሪና ሰራተኛ ጋራ በተያያዘ እንዲሁም ሰፋ ባለ መንገድ ያየናቸው ነገሮች የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ድረጀ ውይይቱን እየመራው አብሬ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።